የእስር ጊዜውን ጨርሶ ሳይሆን የተፈታው እግድ አለበት። ሌሎች 3 አመታትን ይታሰራል ማለት ነው። ብዙ ቀድመው ተሄደዋል። ከዚህ በፊት እሱ ነበር ቀድማቸው የሚሄደው። ለዚህ የስነልቦና የምክር አገልግሎት እንዲያገኙ ብናደርግ ጥሩ ነው። ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብ ነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ይወጣት እጁን ለፖሊስ ላለመስጠት የትኛውን መስዋዕትነት ለመክፈል ወስኗል። ከተያዘም ቀጣዮቹን 15 ዓመታት በእስር እንደሚያሳልፍ አውቆታል። ታዲያ 15 ዓመታት ሙሉ በማረሚያ ከመቆየት የሚሻለውን ሁሉ አድርጎ ከፖሊስ እይታ ለማምለጥ ቆርጧል። በዚህ ውሳኔው ተባባሪ የሆኑት እናቱም ልባቸው ተንጠልጥሎ ከዛሬ ነገ ልጅ የተያዘ በሚል ስጋት ወትሮም የተቃወሰው ጤናቸው ሁኔታ እየባሰበት መጥቷል። ለወላጅናቱ በጣም የሚያሳሳላቸው ልጃቸው በፖሊስና በህጋይን ግን በወንጀል ተጠርጣሪነት ተመዝግቦ በሽሽት ላይ የሚገኝ ግለሰብ ነው። የፖሊስ ክትትልና የዚህ ወጣት ሽሽት ቀጥሏል። የዚህ አጋጣሚ የማምለጥ ሙከራና የፖሊስ አደን መጨረሻ ምን ይሆን? ወጣቱ ቅዱስ አምሮለት ወደ ውጭ ሀገር ወጣ ወይስ በፖሊስ ተይዞ ተቀጣ ወይስ በክትትሉ ወቅት እርምጃ ተወሰደበት? የነዚህን ጥያቄዎች መልስና የዚህን ታሪክ ዝርዝር በዛሬው የስለ ህይወት ዝግጅታችን ይዘን ቀርበናል። አብራችሁን ሆኑ። እናቱን ለመጠረው የጓጓው ወጣት ተስፋ በቅርቡ ለ13 ወራት ታስሮ የነበረ ሲሆን የእስር ጊዜውን አጠናቆ ከወጣ በኋላ ግን ያሳዘናቸውን እናቱን ሊከሳቸው ወስኖ ተመልሶ ወደ ጥፋት እንደማይገባ አምኖ በሰላም መኖሩን ቀጠለ። እናቱም በሰፈራቸው በሚገኝ አንድ ጋራዥ ለምነው አስቀጠሩት። እንዳይናቸው ብሌን የሚያዩት ልጃቸው በአካባቢው ሰው ቦዘኔ ተብሎ ቢፈረድበትም ለእናቱ ግን ህይወታቸውን አሳልፎ የሚሰጡት ብቸኛ ልጃቸው ነው። ይህ ልጅ ቀደም ሲል ወንጀል ሰርቶ ጥፋተኛ ሆኖ በመገኘቱ 13 ወራት ያክል ታስሮ የተፈታ ልጅ ነው። ሲፈታ ደግሞ እንዲሁ የእስር ጊዜውን ጨርሶ ሳይሆን የተፈታው እግድ አለበት፣ የሁለት ዓመት እግድ አለበት። ወይም ይሄ ገደብ ነው የሚባለው አይደለ? ያ ማለት በሁለት ዓመት ውስጥ ሌላ ወንጀል ሰርቶ ከተገኘ ወይም በሌላ ጥፋት በፍርድ ቤት ጥፋተኛ ከተባለ አሁን ከሚቀጣበት በተጨማሪ ሌሎች 3 ዓመታትን ይታሰራል ማለት ነው። ለዛ ነው እናትየው አሁን ታስሮ ከተፈታ ወይንም ደግሞ ከማረሚያ ቤት ከወጣ 1 ዓመት ከ8 ወር ሆኖታል። ያ ማለት ምንድን ነው? አሁን እንዳልከው ይሄ የእግድ ጊዜው ወይንም የገደብ ጊዜው ሊያልቅ 4 ወር ነው የቀረው። እኚህ እናት ከተፈታ ጊዜ ጀምሮ ልጃቸውን በፍጹም ካጠገባቸው አለዩ። እዛው ሰፈር ውስጥ አንቀው ይዘው አብረው እየገቡ አብረው እየወጡ ቤት እንዲውል እንዲያድር እያደረጉ ስራ በሌለው ሰዓት ከእሱ ጋር ነው ጊዜውን ያሳለፉት። ለምንድን ነው? ያቺ የእግድ 2 ዓመት እንድታልቅለት ብለው ነው ማለት ነው። ወይዘሮ አየለች ለልጃቸው መዋለ ህጻናት እንደሚማር ልጅ ምሳ ይዘው የሚሰራበት ጋራጅ ድረስ በመሄድ የስራ ሰዓቱን ጨርሶ እስኪወጣ ይጠብቁታል። እጁን ይዘው ወደ ቤት ይመላለሳሉ። ሲነጋም ቀስቅሰው ወደ ስራ ይልኩታል። በዚህ ሁኔታ ከጉያቸው ሳይነጥሉት አጠገቡ ሆነው ለ1 ዓመት ከ8 ወራት ያህል አቆዩት። ወይዘሮ አበራሽ ልጃቸው ተስፉን እንደ ቦርሳቸው በእጃቸው ሳያንጠለጥሉ ይህን ያህል ጊዜ ቢቆዩም ዛሬ ግን የፈሩት ደረሰ። ይህንም ልጃቸው እንደ ሌሎች እኩዮቹ አግብቶ ወሎና ከብዶ ወግ ማዕረግ ያሳየኛል ሲሉ፣ ተስፉ ግን ዳግም የፖሊስ ተፈላጊ ተጠርጣሪ ሆነ። ወይዘሮ አየለች ምንም ማድረግ አልቻሉምና ክፉኛ አዘኑ፣ አነቡ። ዳግም ወደ ፖሊስ ጣቢያ እጅ እደርሳለሁ ብለው ያላሰቡት ወይዘሮ አየለች
በተለመደው ሁኔታ ቤታቸው ውስጥ ሳሉ ወደ ፖሊስ ጣቢያ እንዲቀርቡ ተጠየቁ። አብያ ደርሰው ልጃቸው ተጠርጣሪ ሆነበትን ጉዳይ ከፖሊስ ሲረዱም ሰማይ ምድሩ ዞረባቸው። ወጣቱ የተጠረጠረው በነፍስ ማጥፋት ወንጀል ነው እና ደግሞ ወንጀሉን ፈጽሟል ተብሎ የተጠረጠረው በሚድነው አብሮት ጋራጅ ውስጥ የሚሰራ አንድ ወጣት አለ እና ይሄ አብሮት የሚሰራው ወጣት ደግሞ ከሱ ጋር በአንድ ጉዳይ ጸብ ውስጥ ነበርና በዚህ የተነሳ ይሄን አብሮት የሚሰራውን ወጣት እዛው በሚሰራበት በመዶሻ ጭንቅላቱን መጥቶ ይገለዋል ማለት ነው። የተመታው ልጅ እዛው ነው እንደተመታ ነው ህይወቱ ያለፈው። ነገር ግን ገዳዩ ሰው በዙሪያው አልነበረም። ይሄንን ስላየ ምንም እንዳልተፈጠረ ስራውን ነበር መጀመሪያ ላይ ቀጠለው ማለት ነው። ከዛም በተጨማሪ ደግሞ ከሟቹ ጋር የተጋጩት በምን ምክንያት ነው? እዛው ጋራጁ ጋር ቡና መታፈላሴት አለች በሷ ምክንያት ነበር የተጣሉት ማለት ነው። መጀመሪያ ላይ ቅራኔው የተፈጠረው ልጅቷን የኔናት በሚል ነበር ፉክክር ነበራቸው። ይሄ ፉክክራቸው በሁለቱ መሃል ቅራኔና ጥላቻን አንዳቸው ለአንዳቸው ጥላቻን አመጣ ማለት ነው። በዚህ ሁኔታ የኖሩ ያለ ምንድነው የተፈጠረው? ቡናም ተፈልዋለች ከሟቹ ጋር ከስራ ሰዓት ውጪ ሌላ ቦታ ትገናኛለች የሚል ነገርን ይሰማል። ይሄንን በሚሰማበት ሰዓት ነበር በጣም የተናደደውና እሱን ለመግደል ወስኖ ሰው በሌለበት ሰዓት ተጠብቆ በመዶሻ ጭንቅላቱ መጥቶት እዛው ቦታ ላይ ህይወቱ እንዲያልፍ ያደረገው ማለት ነው። በሌሎቹ መበለጥና መቀደምን የማይቀበለው ወጣት ዛሬ በጭካኔ የገደለውን የገዛ የሥራ ባልደረባውን የሆነውን ወጣት ደማይቶ አልተዘዘተም። ይልቁንም ሥራ ቦታው ጭር ሲል ተጠብቆ የሰራውን ወንጀል ደብቆ ለማምለጥ ቢያስብም ቀዳሚ ተጠርጣሪ እሱ እንደሆነ ሲረዳ እናቱን ሳይሰናበት ነበር የተሸሸገው። ከዚህ ቀደም ታስሮ በተፈታበት ወቅት የህጉን አካሄድና የሚደርስበትን በመረዳቱ ከሀገር ለመውጣት ወሰነ። እናትየው የልጃቸውን ጉድ ሰምተው ከፖሊስ ጣቢያ ከተመለሱ በኋላ ልጃቸው ደውሎ ከሀገር እንደሚወጣ ሲያሳውቃቸው እንዲጠፋ አበረታቱት እንጂ አልተቃወሙትም። ከዚያች ቀን አንስቶ እናት በራቸውን ዘግተው ልጃቸው እንዲያመልጥላቸው መጸለይ ጀመሩ። ተስፉ እንዲያመልጥ በተመካከሩት መሰረትም ወይዘሮ አየለች ያላቸውን ወርቅ ሸጠው ያሰባሰቡትን ብር ሊሰጡት ተቀጣጠሩ። እናትና ልጅ ለፖሊስ ለፍርድ ቤትና ለህግ አሰራር አዲስ አይደሉም። ስለዚህ ማድረግ አለብን ያሉትን ጥንቃቄ ሁሉ አድርገው አላማቸውን ለማሳካት እየጣሩ ነው። ወዘሮ አየለች በዚህ ሁኔታ ብሩን ወስደው ለልጃቸው ለመስጠት አሰናድተዋል። ወደ ተቀጣጠሩበት ቦታ ደርሰው ሲጠብቁትም ተስፉ አስቀድሞ ከስውር ስፍራ እያያቸው ዙሪያ ገባውን እያጠና ነበር። እናትና ልጅ እንደሚገናኙ ቀድሞ በክትትል የተረዳው ፖሊስም የክትትል አባላቱን በአካባቢው ልኮ ወጣቱን ለመያዝ ተዘጋጅቷል። እናትና ልጅ ግን ጨርሶ ፖሊስ ይደርስብናል ብለው አላሰቡም። ሲገናኙም እናት በጥንቃቄ በሚል የያዙት የገንዘቡን አንድ ሶስተኛ ብቻ ነበር። በዚህ ቅጽበት የክትትል አባላቱ ሳይታሰብ ከበቧቸው። ይህንም ተስፉ የሞት ሞቱን እግር አውጪኝ ብሎ አመለጠ። ናቲዮም ተይዘው ለጥንቃቄ ወደ ጣቢያ ካመሩ በኋላ ግን ቃል ሰጥተው ወደ ቤታቸው ተመለሱ። ከዚህ በኋላ ወይዘሮ አየለች ለተከታታይ ቀናት ልጄ ይደውላል ብለው በተስፋ ቢጠብቁም ተስፉ ግን ጨርሶ ጠፍቶ ቀረ። 3 ሳምንታት አልፈው አንዲት ማክሰኞ ዕለት ግን ልጃቸው አሳቻ ሳጠብቆና አድፍጦ ቤታቸው ድረስ መጣ። ቀን ከሌት የሚጠብቁትን ፖሊሶች አይን ሸሽቶ ድንገት ከተፈረው ቀሪውን ገንዘብ ለመውሰድ ነበር። ሆኖም
ናቲየው ገንዘቡን እንዳይጠፋባቸውና እንዳይሰረቁ በመስጋት ባንክ አስገብተውታል። ብዙ መስዋዕትነት ከፍሎ የመጣው ተስፎ በዚህ በጣም ተበሳጨ። ይህን የምናት ገንዘቡን ሄደው ከባንክ ለማምጣት ቢያስቡም ተስፎ ግን ፖሊስ ይከታተልሻል በሚል በዚህ አልተስማማም። ገንዘቡን አሁን ማግኘት ቢችል ኖሮ ከሀገር ለመውጣት ላዘጋጀው ደላላ ሙሉን ከፍሎ ድንበር ማቋረጥ ይችል ነበር። ተስፎ በዚህ ጊዜ በጣም ከናፈቁት እናቱ ቤት ቶሎ ከመውጣት ይልቅ እዛው ቆይቶ ቀኑን ማሳለፍ መረጠ። ቀኑን ሙሉ ሲበላ ሲጠጣና ከእናቱ ጋር ሲጫወትና ሲመካከር አምሽቶ ውሎ ምሽቱን እዛው አሳለፈ። በቀጣዩ ቀንም ሊነጋጋ ሲል ወጥቶ ተሰወረ። ከዚህ በኋላ ቀናት ተቆጥረው ቀናት አለፉ። ፖሊስ አሁንም እጅግ ጠንካራና የተጠና ክትትል ያደርጋል። ተስፉም ለማምለጥ ተስፋ በማድረግ ከቦታ ቦታ እየተዘዋወረ ራሱን ከፖሊስ እየታ እየሰወረ ኖረ። እናትና ልጅ አስቀድሞ በተመካከሩበት መሰረት ቀሪውን ገንዘብ በማስጠረጥር መልኩ ለመቀባበል የመረጧት አንዲት ሴት አለች። ይህች ሴት የተስፉ አክስት ስትሆን ወይዘሮ ማዛ ትባላለች። ማዛ በህይወት የሌሉት የተስፉ አባት ታናሽ እህት ናት። አስቀድሞ እንዳቀዱት በጉልት ንግድ ስራ የምትተዳደረው ማዛ ጋር ግማሹን ገንዘብ አስቀምጠው ተስፉ በማይታሰብ መልክና ፍጥነት ብሩን ተቀብሎ ተሰወረ። መጀመሪያ ጊዜ በለስ የቀናው ተስፉ በማጠራጠር ሁኔታ ነበር ገንዘቡን እጁ ለማስገባት የተሻለው። ይህንኑ ገንዘብ ለደላላው ከፍሎ ሌላ ተጨማሪ ገንዘብ ስለጠየቀ እስከዚያው ድረስ በትንንሽ ሆቴሎችና በየዘመድ ቤቱ እንዲሁም በየጎዳናው ጭምር እያደረሰ ነበር። ሆኖም ፖሊስ በእያንዳንዱ ቀን ይበልጥ ወደ እርሱ እየቀረበ ስለመጣ በጣም ተቸገረ። በእናቱ ድጋፍና ማበረታታት እንዲሁም በአክስቱ ተባባሪነት እስካሁን ሳይያዝ የቆየው ተስፉ ከሀገር ሊወጣ ሁሉ ነገር ጨርሶ 3 ቀናት ብቻ ቀርተውታል። እናትየው ከልጃቸው ጋር በአካልም ሆነ በስልክ የተገናኙት ብዙ ቀናት ተቆጥረዋል። ወይዘሮ አየለችም በጭንቀት የተነሳ ጤናቸው እየተቃወሰ መጥቷል። በህመም ምክንያት እንደወትረው እንደልባቸው መንቀሳቀስ እስኪያቅታቸው ድረስ ህመም እየጠናባቸው ነው። የእናቱን ድምፅ ሊሰማ የናፈቀው ተስፉ በአክስትየው አገናኝነት ሲያወራቸው ልቡ በድንጋጤ ቀጥ ልትል ደረሰች። እናትና ልጅ ተስፋ ያደረጉት ቀን እየደረሰ ነው። እንደ ቀደመው ጊዜ አሁንም በአክስትየው በኩል ቀሪውን ገንዘብ ለመቀበልና በቶሎ ከሀገሩ እንዲወጣ ለማስቻል ተስማምተዋል። በዚህ ስፍራ በፍጹም በማያስጠረጥር ሰዓት ሁኔታ ወደ አክስቱ የጉልት ሱቅ ቀረበ። ምንም አጠራጣሪ እንቅስቃሴና ግለሰቦች በዙሪያው ስላላየም በቀጥታ ወደ ጉልቱ በማምራት አክስቱ ፊት ቆመ። ይህኔም አክስቱ ያስቀመጠችውን ገንዘብ ልትሰጠው ስትል ያላሰቡት ዱብዳ ገጠማቸው። ተያዘ። እንግዲህ የተያዘ ቀን የዛን ቀን አያስቸግራቸው እንጂ፣ ምክንያቱም ፖሊሶቹ በጣም ቀድመው ተዘጋጅተው ሰርተውበት ብዙ ቀድመው ሄደዋል። ከዚህ በፊት እሱ ነበር ቀድሟቸው የሄደው። የዚህን ቀን ላይ የተያዘ ቀን ግን ፖሊስ በጣም ነበር የተዘጋጀው። ፍጹም ሊያመልጥ እንደማይችል ሲያቅ እሱም በቀላሉ ነበር እጁን የሰጠው። ዋናው ትልቁ ስራ የተሰራው ዝግጅቱ ላይ ነው። በደንብ ነው ተዘጋጅተው የመጡት የነበረው። ስለዚህ እዚህ ጋር ምንም እንደማያመልጥ ሲያቅ እሱም እንደሌላ ጊዜ አልታገለም፣ በቀላሉ እጁን ሰጠ ማለት ነው። ፖሊስ በበቂ ዝግጅትና በልዩ የምርመራ ቴክኒክ እንዲሁም የራሱ በሆነ ሊገለጹ የማይችሉ ሚስጥራዊ አሰራሮችና በረቀቀ የክትትል አካሄድ እንደሚሰራ ወጣቱ ተስፎ አልተረዳም ነበር። በዚህም የተነሳ እያዛለው ብሎ ያላሰበው ወጣት በመጨረሻ ተይዞ መርማሪው ፊት ሲቀርብ ነበር መያዙን አምኖ የተቀበለው። አልያዝም አልበለጥም ብሎ ለማምለጥ የጣረው ወጣት ተስፎ አሁን በፈጸመው የነፍስ ማጥፋት ወንጀል ተከሶ ተገቢውን የፍርድ ቅጣት ተቀበለ። እናትየው ወይዘሮ አየለችም በተባባሪነት ተከሰው ተገቢውን ቅጣት አገኙ። የፈሩት ቀን ደርሶ የልጃቸው ጦስ ለርሳቸው ተረፈ። በስተመጨረሻም ተስፉን ለማስመለጥ በሚደረገው
ترد تبابری نبرچو اکستو معزم تجربیون کت تلالف بعد. هول گزینگری به تاریکو چرچن مچرشاله ای منان ساتچو حسابو چالو. کزاری تاریک چرچن دمود به من نسات که منان ساتچو تاریکوش ماکلان دو میدنو. من نمیسوم که قبلای خونو لیک آیند مایچر به زاری تاریک چرچن دمیل کتنه. یک گزی گوداینو. وینم دوم گزی لیوستی چلالنجی. من نمیسوم لات افوت افوت به هجمت ایک وایگرم. من الوقت یه فتاری لیک آدمی چلال گذاشت ولای نگرگن. وشت وینم دم متفاوت تدبک او میک اربت علم لاینو یال نو بلن آن نامن. آو یعنی انتکت لوم دگمو یه نیاو بالات هاریکاتن یاو مجموعه لایه میان بربت یه گد آله بگر نیت فتاو آهن دم ویفت سما ونجل ماله گری یانجل یه نن بامولو عندلی اکاتو و تکاله به هاس من تامت سنو کتات اندی کتات فرق بتال معنی تنگری هست وی و تات هنو گفتو که هست من تامت ات باحال سی و تا مولویی و تون به مارمی بیت میاسال فومالد که زبته چه ماری ایهیلچ اونات نه هگن یا قل وین فت آنی نی فرار بلو لمسه از چقدر نگرگن یه فلج نگر بیهون امیود داد چون ناتالوت الناتیوم دوم بهت آمیود دو تان تمساس عینه تونی تلی هگنم یا لم فرات فت آرینی علم افراد علت ایکم بلو یه ماسه باینت مانند نتیالله چو سوچ بیان سلامی ارد و چو سوچ ماسه مچاله لباد چو اینیه نات سن ملکت هچو بزو انجلی سر سوچنم ولادوش سن ملکت هیرو دانیای لمنال لجیلات چکن بات وندمیلات چکن بات وینم دماندان دوچو میستلات چکن بالیلات چکن بلو دانیا وینم هگن میل منو باتونی تال مکنیاتم نزی سوچ وانجل سر لان نزالمی ارد و چو سوچ گم سگاو چه چون آچو میاد دوچو سوژش ناتچو اینیه ناتن سر نملک کت آچو لسا چو نجات چونو نفس نیات افا ناتی یو بوده لایگن ستوان نفس عطف تو میاد دو تال سلزی ناتون میاد دکهانه هیچ راسون میت ابگاه کانجل کجودات نام مکنیاتون یسوع مگودات یه ناتی یو گودات نو عالیت نو لجوش نور آچو وانجل میسارو سوژشال مگریم چه ارشان اگر منت ابگاه بازیم جلای ون من سه سال آچو نگر لجوش ناتوال میاد دات میشه یالش ون متو دو بالی یالو میاد دو نه تا بات من آمین یاله و اینم یالات و انجل لمس رات یه سیاست بوسوچ سیک آمده بلو مجموعه سلام نزد سلامی گودت سوچ آدلو مجموعه مل سبلو سلامی ارد واتو سلام راست چون کام بیت سوچ ماسه مچاله لباتو بتن نشون کان ماله تن راست نمیاد دساو یعنی میل آچون سوچ میاد دساو مثلا انجلو چنگ مفتزم ایتا کمال لثگو جو ایرگموت علاوالله ایتالانیال میلو سو سایهون یه راستی لمیل آچون لمیاد دچو سوچ سیل ولت سوسته دگاه مو مسافر نرسون کنجر مکه بی نور بدن مالت. که زبته چه ماری تگو چونه اینم واچون دمو. الان یه نم تاریک کنن چی؟ یه نیه نج. بهت سباست داداری هنر. بهتام بسو مگودات مکنیت. بسو هیوت مالف مکنیت. هیوت ها چه می نکه بهتام بسو سوو چالو. سلز ایه هیوت ات بهت سام درگیت مکنیت. راسو بچارن لام مارمیا بی توست اگر با. یه سو نفس کات افاب حالا به زوره چهالو بر کات تا سوچ ناتچو میگودد سلزی سوچ لامی فت سموز نگر کام مبلو ماسه مچاله لب باچو هیله چه چند دقیق قبل فات نورو یا چند درگیتی فت سام بات نگر لاسوم مگودات در بیچن نورو این دیهای نس نگر و اینم دوم یه ولو کی سرای درست من بر به زو سوچ لای نه دگمو میام رچ اگو دایم نوکو گناه گنا که یا چیلیج که سوگار هونه لچ تای تالچ بلو فلا گوتو امرچ او اخ زانیا وطات گر مهون کونه فلا گوتو امرچ او لکبر یگبال انجی گنا لگنا کسوا گار تایتا حل بلو نتقین بمیل سمیت میستوم ادلچ منوم ادلچ گنا انا نتقین بمیل سمیت ودال تگبا الی وست مگباتو یاو ی گدیا اونجل اندی فتصما ادرکوتال مالت کزا وچی اناتیو سیتایقو وینم دمو با پولیس بمرمرا ساعت لا یاله لجو سمتون وینم دمیه ایموشنونی مکودات ار بحریالو وینم به با لیمت منلاتوی ندیت همنو دیتون مکودات رایتشلم یه منلاتو این سه بحریالو لیجنو لازم نون کدی مروشانم یا کن نگرانسی تو منم تایو بزافت نتیه این سه متوی جدلو این دزیهانت بحریالله چو سوچ منال وقتم که عیم روهم مقالیا سلامیچل تمساس عینت سمت هچو مکودات ار مایچلو ندیت هچو گنفل میلو سوچ عینت سوچ بهتره به لجنت هچو لجوهس آنونو عیورا ورنه بره سوی گودانه بره ترس بیتوست ایت آلانه بره نه میدنم یه دوا دنبنه بره ون فیزیکال نبره
የሚያረጋቸው ነገሮች ሁሉ ድብድብ መምታት ምናምን ነውና እንዲህ አይነት ህፃናቱን ስናይ በጊዜ የስነድቦና የመከራ አገልግሎት እንዲያገኙ ብናደርግ ጥሩ ነው። ውዴስ ሊወት ቤተሰቦች ወንጀልን ሰርቶ ለማምለጥ ከመጣር አስቀድሞ ወንጀል ውስጥ ላለመግባት መሞከር ይሻላል። ማንም ይሁን ማን ምንም አይነት ወንጀል ሰርቶ ሊሰወር ሲሻ መሸሸጊያ ዋሻ ለመስጠትና ለማስመለጥ መተባበር በራሱ ወንጀል ነውና ሁላችንም ሁሉ ጊዜ ከጥፋታችን መጠበቅ ይኖርብናል። ለዛሬ በዚሁ አበቃን። ቸርን ሰንብት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።